ጀምሮ ምንድን ነው ቅቅም ሳት ነው? እኔ ይባላል አሁን በዚህ ቦታ ተገኘሁት መግለጫ ስለሚሰጡ ለመከላከል ነበር። ደግሞ ጥያቄ ለመጠየቅ ያህል ነበር። ምንም እንኳን ጋዜጠኛ ባልሆን የፖለቲካል ሳይንስ እና የዓለም አቀፍ ግንኙነት ትምህርት ክፍል ተማሪ እንደመሆኔ መጠን እሱ የሚላቸውን ነገሮች ለመከላከል ነበረ። በመግለጫ ውስጥ እንደተረዳሁት ከሆነ ወደፊትም ዩቱብ እና በተለያዩ የሀገሪቱ ሚዲያ ላይ ይፋ እንደሚሆነው እቺ ፊንፊኔ ወይንም አዲስ አበባ ፈጽሞኑ የኦሮሚያ አይደለችም ይላል። እርግጥ ነው የኦሮሚያ አይደለችም ሊባል የሚችልበት ሁኔታ ሊኖር ይችላል። ግን ደግሞ ሰፊው ማህበረሰብ የኢትዮጵያም የኦሮሚያም ኢትዮጵያን ተጠቃሚ የምታደርግ ኦሮሚያን ተጠቃሚ የምታደርግ ኢትዮጵያ፣ እንዲሁም ደግሞ ፊንፊኔ ሁሉንም ማዕከል ያደረገች ይሁን እየተባለ ለገጣፎ እና ከፊንፊኔ ነዋሪዎች